ቤተ ዘቤተ ጉባኤ ወገዳማት በአብነት ትምህርት ቤቶችና በገዳማት ላይ ያተኮረ ልዩ አውደ ርዕይ ከመቶ ሺህ በላይ ምዕመናን የሚሳተፉበት ከሐምሌ 3 እስከ 10 2007 ዓ.ም ከጠዋት 2 ሰዓት ተኩል እስከ ምሽቱ 2 ሰዓት ድረስ ይቆያል። በአውደ ርዕዩ ላይ የገዳማትንና የአብነት ትምህርት ቤቶችን አመሰራረትና ታሪክን ይረዳሉ። የገዳማትና የአብነት ትምህርት ቤቶች አሁን ያሉበትን ሁኔታ ማየት ይችላሉ። ገዳማትና የአብነት ትምህርት ቤቶች ለሁለንተናዊ የቤተ ክርስቲያን እድገት ያላቸውን አስተዋጽኦ ይገነዘባሉ። በተጨማሪም የቅኔ ምሽት በመጻሕፍት ትርጓሜ ዙሪያ የሚቀርብ ጥናት ያካትታል። የማይቀርበት ልዩ መርሃ ግብር አሁን ከቅርብ ጊዜ ወዲህ እኔ በእኔ እድሜ ካየሁት ከቅርብ ጊዜ ወዲህ የተለመዱ ነገሮች አሉ እና ከዛ ብነሳ ደስ ይለኛል። በጎውን ነገር ያው ሁሉም ሰው ያውቀዋል። ከበጎ ሳይሆን መጥፎውን ነገር ባነሳ ደስ ይለኛል። ምክንያቱም መጥፎ ቦታ ላይ ነው አሁን ማተኮር ያለብን ይመስለኛል። አሁን በጣም እየተለመደ ያለ ነገር በየተቀደሱ መካናት ለጉዞ የምንሄድበትን ዓላማ ረስተን ወጣ ያለ ነገር እያደረግን ያለ ነው። ለምሳሌ የተከለከሉ ነገሮችን እንኳን በቅዱሳን መካናት በክርስትና ሕይወታችን ውስጥ ማድረግ የሌለብንን ነገር በቅዱሳን መካናት ቦታ ላይ እየተደረጉ ይታያልና በጣም በጣም ያሳዝናል። ለምሳሌ ቅርብ ጊዜ ካየሁት ነገርና ከሰማሁት ሳማ ሰንበት ላይ ያየሁት ነገር ሁልጊዜ ጸጽተኛል፣ አዝናለሁ። የሄድኩበትንም ጊዜ ለራሴ በቦታው መባረክ እንዳለ ሆኖ ለራሴ መጥፎ ነገር አይቼበት የመጣሁበት ቦታ ነው እና ትልቅ የካርኒቫል ይሄ ወይም በሌላ ዓለም እንደሚደረገው የመዝናናት ነገር እንጂ መንፈሳዊ ዓላማውን ወይም ከመላእክት እግዚአብሔርን ለማመስገን የሄድንበት አካሄድ አልነበረም የነበረው ሁኔታ አብዛኛው ሰው እና የሄድንበት ቦታዎች የቦታውን ክብር የሚያሳንስ ነገር እየተደረገ ነው ያለው። በአሁኑ ጊዜ የገበያ ነገር አለ፣ መጠጥ ይሸጣል፣ ከዛ ያለፈ ይጨፈራል እና ዓላማውን የሳተ ነገር እየተደረገ ነው ያለው እና እነዚህ ነገሮች ልቤን በጣም ይነኩኛል። በንግስ ቦታዎች ላይ የተለያዩ ነገሮች ይደረጋሉ። የተለያዩ ሸቀጦች ይሸጣሉ፣ መጠጦች ይሸጣሉ። ቤተ ክርስቲያን ከምትፈቅዳቸው ውጪ ዕጣን፣ ጧፍ፣ ዘቢብ ከሚሸጥበት ይልቅ እነዚህ ነገሮች ጎልተው ይታያሉ። ምዕመኑም ይህን ነገር እንግዲህ ወይ ካለማስተዋልም ይሁን ቸልተኝነትም ይሁን ምን ተጽዕኖ እንዳለበትም ባይታወቅም ለዛ ነገር ቅድሚያ እንደሚሰጥ ነው ያስተዋልኩት። እምነቱ ቦታ ላይ ስንሄድ ምን ይዘን ለመምጣት ነው የሚለው ነገር የተረሳ ይመስለኛል። አሁን በተለይ አሁን ባለው ሰዓት የምናያቸው ነገሮች ብዙ ነገሮች የቦታውን በረከት ይዘን ከመምጣት ይልቅ እዛ ያሉትን ሸቀጦች ይዘን የመምጣት ነገር ነው እያስተዋልን ያለ ነው። በፊት እኔ ልጅ በነበርኩበት ጊዜ መናገሻ እሄድ ነበር። ከዚህ ከምስካየ ኅዙናን አንድ ማህበር ነበረ እና እንሄድ ነበረ። በዛ ጊዜ በጣም በጣም ደስ ይል ነበረ አገልግሎት። ወጣቱ ሌሊቱን በሙሉ ሲዘምር ነበር የሚያድር። አሁን በሌላ መንገድ ነው ያለው፣ በሌላ ግሩፕ፣ አሁን ሌላ አይነት አስተሳሰብ ነው የመጣው እና ቤተ ክርስቲያን ስንሄድ መጀመሪያ ከመሄዳችን በፊት የምንሄድበትን ዓላማ ማወቅ፣ ለምንድን ነው የምንሄደው፣ የቦታው ክብር ምንድን ነው፣ ቦታው ምንድን ነው የሚፈልገው፣ እኔ ከቦታው ምንድን ነው የማገኘው፣ ቦታው እስከ እኔ ምንድን ነው የሚፈልገው የሚለውን ነገር ጠንቅቀን ማወቅ ያለብን ይመስለኛል። እና አለበለዚያ ይሄ አባቶቻችን የሚናገሩት ነገር አለ፣ ሰው ቦታን ይቀድሳል፣ ቦታ ሰውን ይቀድሳል የሚለው ነገር ና ከመሄዳችን በፊት ራሳችንን ማዘጋጀት ያስፈልጋል። ራሳችን እንዴት ነው የምናዘጋጀው? ለቦታው የሚገባውን ነገር ከንጽህና ይጀምራል። ለቦታው የሚሰጠው ክብር ያስፈልጋል። ሂጄ ምንድን ነው የማደርገው? አላማዬ ምንድን ነው? እዛ ሂጄ ከአባቶች ለምሳሌ ግሸን ድረስ የምንሄድ ከሆነ ግሸን እዛ ቦታ ላይ ያለው ነገር ምንድን ነው? የማገኘው በረከት ምንድን ነው? የማገኘው ጥቅም ምንድን ነው? ከእንደገና ደግሞ ከግሸንስ ይዤ የምመለሰው ነገር ምንድን ነው የሚል ነገር ተዘጋጅተን መሄድ ያስፈልገናል። የጸሎት መጽሐፍቶቻችን፣ አለባበሳችን፣ አካሄዳችን፣ አስተሳሰባችን ሁሉ የተገደበና የተለካ መንፈሳዊና ክርስቲያናዊ አካሄድ መሆን አለበት። የምታየው አሁን የሆነ ቫኬሽን የምንሄድ ነገር ነው የሚመስለው አብዛኞቻችን ስንታይና ይሄ ነገር በተቻለ መጠን ተቀንሶ ተስተካክሎ መሄድ ያለበት ይመስለኛል። ትክክለኛውን መስመር ደግሞ ሌላ ማንም ሊያስተካክለው አይገባም። ራሳችን ነው የምናስተካክለው። እያበላሸንም ያለ ነው እኛው ክርስቲያኖች ነን፣ የምናስተካክለውም እኛው ራሳችን ነው። ሌላ ማንም ለዚህ ፖሊስ ሊቆምም የሚገባ አይመስለኝም። በእኔ እምነት እኛ ያንን ነገር የሚደረገውን ነገር ለምሳሌ ቢራውን እኛ ካልገዛናቸው ሰዎቹ አይመጡም። ገበያ እንዳለ ስላወቀ ነጋዴ ይመጣል። ስለዚህ የምንሄድበትን ዓላማ ማወቅ መቻል አለብን። ወጣቱ በአሁኑ ሰዓት ጥሩ ስራ ይሰራል በቤተ ክርስቲያን አካባቢ፣ ግን ያው ያንን በጎ ስራውን የሚያጠፉ ነገሮችም እኔ አስተውያለሁ። ለምሳሌ በደብረ ከርቤ ላይ ያየሁት ነገር ወጣቱ ያን ሁሉ ተራራ ገፍቶ ወጥቶ
ትልቅ አገልግሎት ይሰጣል። ህዝቡን በማስተባበር ሽንት ቤቶችን በማጠብ ያን ሁሉ ህዝብ በማገልገል ትልቅ ዋጋ ይከፍላል። ግን የረፍት ሰዓቱ ላይ አንዳንድ ጊዜ ያስተዋልኳቸው ነገሮች እነዚህ እዛ ቦታ ላይ የሚገቡ መጠጦችን ለዛ ነገር እንዲሳተፍ ያደርገዋል። በረፍቱ ሰዓት ይጠጣሉ። ሌላው ቀርቶ እዛ ቦታ ላይ እንዴት እንደሚወጣ ይታወቃል። ግን ከተማ ውስጥ ስጋ በልተን ማናቅ እስኪመስለን ድረስ ነው እርድ እንኳን የሚካሄደው እና በጎ ስራው እንዳለ ሆኖ ይሄኛውን ነገር ደግሞ የበጎ ስራውን ነገር የሚጋፉ ነገሮች አሉ። ምናልባት ያንን ይዘው የሚገቡ ነጋዴዎች ተጽዕኖ ይመስለኛል። ይሄ እንግዲህ የቤተ ክርስቲያኑ አስተዳደሮች ሊወጡት የሚገባ ኃላፊነት ይመስለኛል እንጂ ወጣቱ በአሁን ሰዓት ትልቅ ስራ ነው እየሰራ ያለው። ትልቅ እንቅስቃሴ አለ። ያስደስታል መመለሱ። አንዳንዴ እግዚአብሔር አስገድዶ ይገዛል የሚለውን አባባል ያየንበት ቦታ እዛ ላይ ነው እና ትልቅ ስራ ይሰራል። በጎ ከሚባሉት ነገር ብጀምር ደስ ይለኛል። በአሁን ሰዓት በጎ የሚባሉት ነገር ምንድን ነው? ወጣቱ በህብረቱ ነው ቤተ ክርስቲያንን እያገለገለ ያለበት ወቅት መሆኑ በጎ ነገር ነው። ካለፈው ነገር ስንመለከት ወጣቱ ወደ ቤተ ክርስቲያን ለመሰብሰብ ችሏል። በዛው በተቃራኒው ደግሞ በጎ ያልሆኑ ነገሮች በቤተ ክርስቲያን እየተደረጉ ያለበት ወቅት ነው። ለምሳሌ ሳማ ሰንበት ብትሄድ ሰው ወደዛ ቦታ ላይ የሚሄደው ከቦታው የሚያገኘውን በረከት ለማግኘት ነው የሚሄደው። ነገር ግን ከዛው ባልተናነሰው ሁኔታ ትንሽ እንደተራቀ ወዲያው መጠጥ ይጠጣል። በግሩፕ ሆኖ መደባደብ አለ። ያ ነገር ለቦታውም የማይመጥን ሄድጄ ያገኛለሁ ያልከውንም በረከት የሚያሳጣ ነገር ሆኖ ታየዋለ። በተመሳሳይ ዝቋላም ብትሄድ ሃይማኖታዊ ከሆነው ነገር አንጻር በተቃራኒ ደግሞ መጥፎ ያልሆነ ከባህሉ ጋር የማይመጡኑ ባዕድ የሆኑ አምልኮችንም ትመለከታለህ። እነዚህና ሌሎችም በወራይም ሆነው ዓመታዊ በዓላትን ስትሄድ ቤቴን የንግድ ቤት አደረጋችሁት እንደተባለ በአሁኑ ሰዓት የእግዚአብሔር ቤት የንግድ ቤት እየሆነ ነው ያለው። በቤተ ክርስቲያን አጥር ግቢ ውጪ በአብዛኛው ቦታ ስትመለከት በርካታ ነጋዴዎች ነው የምትመለከተው። ይሄ ደግሞ ሰው የመጣበትን ነገር ሀሳቡን እንዲቀይር ሀሳቡን እንዲረሳ እያደረገው ነው። ቤተ ክርስቲያን መጥቷል፣ ነገር ግን ቤተ ክርስቲያን ሲሄድ ንግድ ሲያማርጥ እዛ ቦታ ላይ ቀርቶ ማግኘት የፈለገውን በረከት ሲያገኝ ይመለሳል። ከዛ በተለያየ ደግሞ ምክንያት ሌላ ቦታ ደግሞ ስትመለከት ምን ታያለ? ጉባኤ እያለ ቤተ ክርስቲያን ወይም ቅዳሴ ሰዓት ላይ በተቃራኒ ደግሞ ውጪ ሌላ ጉባኤ የራሳቸውን የሚመሰርቱ አሉ። ያ መሆኑ ቤተ ክርስቲያን ማግኘት ያለባቸው ነገር እያጡ ሌላ ጉባኤ ተይዘው የሚቀሩ ብዙ ሰዎች አሉ። ያ ደግሞ የቤተ ክርስቲያን ስርዓት አይደለም። ሁለት ቦታ ጉባኤ ሊኖር አይችልም። ለምሳሌ በሀገራችን በተለያዩ ቦታዎች በክብረ በዓላት የምናያቸው ነገሮች አሉ። በቃ እዚህ ቦታ ላይ ይሄ ነገር እንዴት መጣ ብለን የምንጨነቅባቸው ቦታዎች አሉ። እዚህ ቦታ እንዴት መጣ? ምክንያቱም በዓለም እያለ በከተማው እያለ ለጭፈራ ለዳንኪራ የሚሆኑ ነገሮችን እናያለን። ሰው ቤተ ክርስቲያን መሄዱን ትቶ ያቺ የምንፈራላት የምንንቀጠቀጥላት ሌላው ዓለም ሲያልፍ የማታልፈው ቅድስት ቤተ ክርስቲያን በፍርሃት ገብተን ከእግዚአብሔር ጋር መነጋገር ሲገባ እዛው ቦታ ሄደው ሲጨፍሩ ሲዘፍኑ የሚያድሩ ሰዎች አሉ። እነዚህ ሰዎች ቤተ ክርስቲያን አልሄዱም። እግዚአብሔር የከበረበት ቦታ፣ እግዚአብሔር ያለበት ቅዱስ ቦታ ነው ብሎ ተጠንቅቆ መመላለስ ሲገባ ግን ድፍረቶች ይመጣሉ ማለት ነው። መላመድ ይመጣል ማለት ነው። በቃ ቸልተኝነት ይመጣል ማለት ነው። ስንፍና ይመጣል። በዚህ ጊዜ ሁሉ ነገር እያቀለል ነው። ግን በመንፈስ እንደው የሚያዩት አባቶቻችን እዚህ ቦታ አይገባንም ብለው አልቅሰው እኮ የሚመለሱበት ቦታ ነው። እኛ ግን እንደፈለግን ተንጫጭተን፣ እንደፈለግን ጮኸ፣ እንደፈለግን ተራቁተን ሁሉ እንመጣለን እና ይሄ ተገቢ አይደለም። ይሄ አሁን በአመጋገብ ባለባበስ፣ እንደገና ደግሞ ከሰው ከሰው ጋር በሚያደርገው የመግባባት ሁኔታ ራሱ አንዳንድ ቦታ እኮ ድምፅ እንኳን አይሰማም። ግን በቃ ሲጮህ ዘፈን ኃይሉት ህዝቡ ሲሰማ ነው የሚታየው፣ የማይገባ ቦታ ማለት ነው። ስለዚህ እነዚህን ሁሉ ስርዓት እኛውን ስራ የምናስይዘው ቤተክርስቲያን ኃላፊነት አለባት። ግን ቤተክርስቲያን እያስተማረች ነው። እኛ እያንዳንዳችን ደግሞ የበለጠ ይህን ትምህርቱን ወደ ውስጣችን ስናስገባው ቤተክርስቲያን አትፈቅድም። ምክንያቱም በቃ ይሄ እኮ ቅዱስ ቦታ ነው ብለን እንሄድ ነው። ከሄድን በኋላ ለምንድን ነው አላማችንን ትተን ለዘፈን ለዳንኪራ ለሆታ የምንጋበዘው? ስለዚህ ይሄንን አብሮ ያሉ ሰዎች መምከር ይገባቸዋል። በተቃራኒው ደግሞ ገዳማትን የሚጠብቁ የገዳማትን ንጽህና እንኳን የሚጠብቁ አሉ። ደብረ ሊባኖስ ያ ሁሉ ሰው ከተስተናገደ በኋላ እኮ ቀርተው አካባቢውን የሚያጸዱ አሉ። እንደውም እግዚአብሔር መቼ በወደደ አሞራዎች ሁሉ እያጸዳሉ ነው የሚባለው።
ቅዱሳን ያጸዳሉ ነው ይባላል። ግሸን በመንመለከትበት ሰዓት ንሽንጅ ቤት ሰርተው ያን ሁሉ ህዝብ በዛ ጠባብ ቦታ ላይ አሰልፈው ንጽህናውን ጠብቀው ሰው እንዳይጉላል እንዳይወድቅ ያደረጉም ይከባከቡ እንደ ግብረሰናይ ስራ የሚሰሩ የቤተክርስቲያን ልጆች አሉ። ይሄ የሚበረታታ ነው። እነዚህን አይተን እንደገና ደግሞ ዛጋ ሊሰርቅ የመጣውን سنናስብ ሊዘሙት የመጣውን سنናስብ ሊሰክር የመጣውን سنናስብ ግን በቃ ሰዓትና ውሃ ማለት ነው። ሲኦልና ገነት ማለት ነው። ዳህነ መስአትና መንግስተ ሰማይ ማለት ነው። ስለዚህ ሰው አንድ አላማውን ካወቀ የሚሄድበት ቦታ ይወቅ። በመጀመሪያ ለምንድን ነው የሚሄደው? አው ዝም ብሎ ሄዶ የሚመለሱ ሰዎች እኮ ገንዘባቸው ጉልበታቸው ጊዜያቸው ለምን ደም የሚያባክኑት? ያውም እኮ እዳ ውስጥ እየገቡ ነው፣ ኃጢአት ውስጥ እየገቡ እኮ ነው። እንዴ ሰው በበዛ ቁጥር እኮ እንደውም አባቶች ይሰወራሉ። ምክንያቱም ባንዱ ሰው እንደነ አትናሲያ በቃ ሰው በመሄዱ እኮ ፈተናውስ የሚገቡ እናቶች አባቶች አሉ። ሰው በማየታቸው በሰው ንግግር ሰው ኃጢአቱ ሲገባል አላማው ሊስት ይችላል። በሰው አለባበስ የሚሳሳቱ አባቶች ሊኖሩ ይችላሉ። ባነጋገራ ምክንያቱም የሴት ልጅ ድምጽ አትስማ እየተባሉ አባቶች አሉ። ስለዚህ ያን ድምጽ ሊሰማ ይገባ ይሻሻሉ። ከሰሙ ሌላ ስተቱስ ነው የሚገቡት፣ ሌላ ፈተናው ጾር ይሆንባቸዋል። ስለዚህ እንዲህ አይነት ይወስላል ገዳማቱን አድባራቱን ማወቅ አባቶች እንደ ቤተክርስቲያን ስርዓት ታቦታቱ ወጥተው ሲያስተምሩ መንገድ ላይ ሆኖ ደግሞ ግራ የሚያጋቡ ሰዎች አሉ። ተገቢ አይደለም ይሄ። በቃ ጉባኤው አንድ ነው፣ እግዚአብሔር ያንን ጉባኤ እየባረከ ነው። ሌላ ደግሞ የሚያዘናጉ ሌላ ጉባኤዎች ይከፈታሉ። ይሄ ሁሉ ስርዓትና ደግሞ የሚያዝ ይገባዋል። የቤተክርስቲያን ስርዓት አለ። ያንዳንዱ ነገር ምን መደረግ ከምን ቀጥሎ ምን መሆን እንዳለበት አለ። ወደ ቅዱሳት መካናት ስንሄድ ለቦታዎቹ የሚገባውን ክብር መስጠት እንዳለብን ጌታችን መድኃኒታችን ኢየሱስ ክርስቶስ በራሱ አንደበት በመድር በሚመላለስበት ወቅት እንዲህ ብሎ ተናግሯል። ወደ ቤተ መቅደስ ገብቶ የሚሸጡትንና የሚገዙትን ሁሉ አባረረ። የገንዘብ ለዋጮችንም መደርደሪያ የርግብ ሻጮችንም ወንበር ገለበጠ። ቤቴ የጸሎት ቤት ናት አላቸው። Mm-hmm.
Amen.